ሁላችንም በቀላሉ 100 ብር ለሱ ዋትሳፕ ግሩፕ ከፍተን ብናዋጣለት አገሩ ላይ ቆንጆ ቢዝነስ ሊሰራ ይችላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሲስተር ቪዲዮ ስለሰራውብሽ ይቅርታ ማለሽ። ምልል መሰላችሁ? እኔ አሁን ስለጀማል መቀኝነት ምናምን ልትሉም ይችላላችሁ ማለት ነው። ኮማች ብዙ ነገር ይላል ማለት ነው። ግን የዚህና እንደዚህ ለሰው የምታስቡ ከሆነ አገሩ ሂዶ እንዳይደናገረው እስከ ቢዝነስ እንዲሰራ የምታስቡ ከሆነ ጂዛን ወደ በባህር ሲመጣ ጂዛን ላይ ተይዞ አዲስ አበባ ቦሌ ላይ ሲወርድ እስከ ቅማሉ ለሚወርደው ወንድማችሁ ለምን አታስቡ? አሁን የምን የሚሉት ማሽቃበጥ ነው። ይሄ ቁሞ የሚሄድ ልጅ ነው። ጀማል ሙስሊም ወንድሜ ነው። ወላሂ እኔ አንድ ነገር አልቀየም። ምሳሌ ትክክለኛ የሚዋጣ ከሆነ ማዋጣ ከሆነ አዋጣለሁ፣ ማላዋጣ ከሆነ አላዋጣም። ግን እናንተ ማለት አሁን አንቺ ምንድን ነው የምትበዩ? በፈጣሪ እስር ቤት ላይ ስንት ህፃኖች አሉ፣ ሀሊብ ያስፈልጋቸዋል። ስንት ወንድም አለ ብላጥ ላይ የሚተኛ ማለት ነው። እስኪ ለእነሱ ልክ እንደዚህ አይነት ነገር በይ እስኪ። ማለት ለእውነት ለፈጣሪ መኖር ጥሩ ነው። ስለዚህ እያስማ እናስመስል እና ምቀኛ ምናምን ስድብ የምትሳደቡ ሰዎች ማለት ነው ልትሉ ይችላላችሁ። እኔ አልሐምዱሊላህ ሰርቼ ማግኘት የምችል ልጅ ነኝ። በሙስሊም ወንድሜ ላይ ያለመቀኝ መሱ ለውጥ አግኝቶ ምናምን ነገር ማለት ነው። ስለዚህ አታሽቃብጡ፣ ለእውነት ብቻ ኑሩ። እኔ አሽቃባጮች ናቸው ያስጠልኝ። ወላሂ አሽቃባጮች አስጠላችሁኝ። ኧረ ተው አናሽቃብጥ፣ ተው አታሽቃብጡ። ዛሬ ቲክቶክ ስገባ ምን አይቼ እንደሳኩ ታውቃላችሁ? አንዲት ሴትዮ ጀማል ስለተያዘ ግሩፕ ከፍተን ተሰብስበን እንርዳው ብር እንሰብስብለት ትላለች። ጀማል ማን ነው? እሱ ምንድን ነው? እሱ ማን ስለሆነ ነው ለእሱ ግሩፕ ተከፍቶ ብር የሚሰበሰብለት? እስቲ ንገሩ። ተዋና አሽቃብጥ፣ ወላሂ ተዋና አሽቃብጥ። ሀቂቃ ማለት ነው እንዴ? ጀማል ቢያንስ እኮ የተወሰኑ አመታቶችን ሰርቷል። ቢያንስ 100 ዓመት ሳይሞላቸው የተያዙ ወንድሞችና እህቶች እንኳን አሉ። ሀቂቃ ማለት ነው። እውነት ጀማል ነገ እንኳን ሀገሩ ገብቶ ሰርቶ የሚለወጥ ልጅ ነው። ገና ወጣት ነው። ምንም አልሆነ፣ ምንም አልደረሰበትም። ለምንድን ነው የምታሽቃብጡት? እውነት ደግሞ ኢትዮጵያዊነት ከተሰማ እውነት ሰውን መርዳት ከፈለግ ብዙ የሚበሉ የሚጠጡ የሚለብሱ ያጡ ብዙ ህዝብ አለ። ለምን ኢትዮጵያዊነት ከተሰማን ተሰብስበን እነሱን አረዳ። ለምንድነው የምታሽቃብጡት? ወላሂ ለምንድነው ዝም ብላችሁ ሙናፊቅ ሆናችሁ የምትኖሩት? አስመሳይ ሆናችሁ ለምን ትኖራላችሁ? እኔ በጣም ነው የምትገርሙኝ። ወረበል ካባ እንዴ! ወላሂ ነው ያሳቃችሁ። ሲቀጥል ማለት የፈለግኩት ነገር በዚህ ሰዓት ብዙዎቻችሁ ተጨንቃችኋል። ለምን ትጨነቃላችሁ? በአላህ ሱብሓነሁ ወተዓላ ቀዳና ቀድር አላመናችሁ እንዴ? ቀዳ ከደረሰ እኮ ትንታ ይገለል። ቀዳ ከደረሰ እኮ እንቅፋት ይገለል። ቀዳ ከደረሰ እናንተ ስለተደበቃችሁ ምን ስለሆናችሁ አትተርፉ። ቀዳችሁ ካልደረሰ ደግሞ እናንተ ስለታያችሁ አትያዙ። ኧረ ተው፣ በአላህ ቀዳ እንመን። ሹርጣን እንደምንጠባበቀው ሁላ መሊከል ሞትንም እንጠባበቅ እስቲ። ወላሂ የምሬን ነው። አትዘኑ፣ አትከፉ። አንድ ቤተሰብን የሚያስተዳድር ያንቺ አባት ቢሆን ያንቺ አባት ቢሞት ህይወት ትቀጥላለች፣ የሚረዝቅ አይጠፋም። ምክንያቱም አላህ ስብሃነ ወተዓላ በሰበብ ነው የሚሰራውና ምክንያቱም አላህ ስብሃነ ወተዓላ ረዛቅ ስለሆነ። ላ ተቅነቱ ምን ረህመቲላህ፣ ከአላህ ተስፋን አትቁረጡ። ላ ተሕዘኑ፣ አትዘኑ። አላህ ያለውን ነገር መቀየር አትችሉምና ዱዓ አድርጉ። ለተያዙም ዱዓ እናድርግ፣ ለራሳችንም ዱዓ እናድርግ። ማልቀስ፣ መጨነቅ፣ መከፋት፣ ማሰብ፣ ማዘን ምንም አይጠቅምም፣ ምንም ፋይዳ የለውም። ወላሂ ምንም አትቀይሩ። ይልቁንስ ወደ አላህ ተመለሱ። ወደ አላህ እንመለስ፣ እናልቀስ፣ ዱዓ እናድርግ።
ዛሬ እስኪ አንድ ሁኔታ ልንገራችሁ። የእግር ሰዓት የሆነብኝን አንድ ሁኔታ ማለት ነው። ስንቶቻችሁ ናችሁ እናቶቻችሁ በህይወት ያለች ያላከበራችሁ ምን ያላላችሁ? እኔስ ህፃን ያለሁ ነው የሞተችብኝ። ነገር ግን የእግር ሰዓት ነው የሆነብኝ። ለምን ብትሉ በአሁን ሰዓት እናቴ ብትኖር ኖሮ በጣም ደስተኛ ነበር መሆነው። ዞሮ መግቢያ ብዬ ሄጄ እናቴ ጋር እገናኝ ነበር። ነገር ግን ስንቶቻችሁ ናችሁ እናቶቻችሁን አታችሁ የእግር ሰዓት የሆነባችሁ? አንዳንዴ በውስጣችሁ እየመጣች የሚያሰቃያችሁ። እናቴን ነው መላችሁ። እናት ማለት እዚህ ምድር ላይ መተካ የማይገኝላት በፍቅር ዓለም ላይ እንኳን ቢመዘገብ ራሱ የመጀመሪያውን ምዕራፍ የምትወስደው እናትና እናት ናት። ስለዚህ እናት ያላችሁ እባካችሁ አክብሩ፣ ውደዱ። በኋላ የሆነ ነገር ከሆነ በኋላ ነው የሚቆጫችሁ። ምንም አታደርግላችሁ እናታችሁ። ነገር ግን መቀመጧ ለእናንተ ክብር ነው። እውነቴን ነው መላችሁ። ያሳዝናል። ለምን እንደሚገደበው አባማ የመጨረሻው ሀብታችን እኛ ባልፈልንም ልጆቻችን ዳቦ እንዲበሉልን በእኛ እንኳን አንደርስም። አዎ ልጆቻችን ዳቦ የገበሬው ገጠሩስ መብራት እንዲደርሰው በከሰል በእንጨት በምን የሚሰቃየው ለረዘው ተዝናንቶችን እንኳን ዓለምን አይቷት እንትንዲል ነው። በቃ ይሄ ነው አባይ። እኛ አባይ የራሳችን የግላችን የማንም የዱርዬ የተገንጣይ የምን የፈረንጃ ማን የኛ ራሳችን ናት። የኢትዮጵያ ራሳችን